No. ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት አላችሁ? ሴንት ነኝ። ለቀልድ ያህል ጀምሯል። ካራክተሩ በብዱሻ የተነከሰ ሰው ምን እንደሚያጋጥመው እንዴት እንደሚሆን አብረን የምናይ ይሆናል። እስከዛው ሰላም ቆዩ። ይታያቸው ሰዎች እዚህ ጋር አልፎ አልፎ የዛም እዚህም ጠብጠብ ይላል። ስትሻገር ካገኘ አንሳ፣ ከዛ በኋላ ነው ይቀድማል። ችግር የለም። ቹቻውን ላስገባው እንዴ? ፊት ለፊት ያለው ወንድ ምናምን 18 በላይ ካልሆነ እንዳታስገባ። አይ እሺ። ሰው አለ እዚህ ጋር። እኔ ዝም ብዬ አፍንጬ ካሜራ ዝቅ አድርግ። እሺ፣ ፊቴን ሰጠት አድርግ። እፋ፣ ይሄ ታክሲ ደግሞ ዝቅ አድርግ። ቀስ በል። እሺ፣ አሁን አትምጣ። እኔ ቀስ አድርጌ እያስኩልህ ነው። ይሄ ታክሲ ካልወጣ ምንም ዋጋ የለውም ብትመጣ። ወይኔ መጡ፣ ገቡ። ስማ፣ አሁን ሞክር። አሪፍ ነው። አሁን ሞክር። አጭሯንም ምናምን መሞከር ትችላለህ። የት ናችሁ? ወዴት ናችሁ? እሺ ግቡ። አዎ ሁለት ሰው። አዎ ሁለት ሰው። ሜክሲኮ ናችሁ? ምርመራ ተደርጓል። ጓደኛዬ ወንድሜ ያለ እሱ ውጤት እንትን ሊልልኝ እግሬ ነው ያክሰኛል። ማን አለ ወንድሜ ነው መድኃኒት አስጄ ነበር። በቃ ሰው ግን ጤነኛ ነው። አንገደኛ ውሻ ነው። ኧረ መኪና አቁሜ ሄሎ ሄሎ። የት ሄደ ነው? ቤት መጣ? የለም ያማል እንዴ? ምን አልከኝ? ምርመራው እኮ ይዤ መጥቻለሁ። ስራው ብዬ ኮሩብና ዶክተሩ ነግሮ የለ እንዴ? በፍጹም ሰው እንዳታገኝ ብሎ የለ እንዴ? ለምን ወጣክ? በፍጹም ሰው እንዳታገኝ ብሎ የለ እንዳትወጣ ብሎ የለ እንዴ? ለምን ወጣክ? ዶክተሩ ነግሮ የለ እንዴ? አሁን ንገረኝ ውጤቱን። ተፈሙኛል። በጣም ያማል እንዴ? ይሄ አዲስ የመጣ የውሻ በሽታ ነው አሉ። ያማል እንዴ? ሰው እንዳታገኝ፣ ሰው ጋር እንዳትገናኝ ከሰው ጋር እንዳትገናኝ በፍጹም ከሰው ጋር እንዳትገናኝ። የት ነው ያለው? እሺ ቶሎ ተመለሰው። ወደ ቤት ነው ያማል እንዴ? በጣም ያስጠላ የሆነ ምክት ነው። እንዳት ሰው እንዳያገኝ በፍጹም። የሆነ ከባድ ክትባት ነው ምናምን ነው እያለን ዶክተሩ። ቶሎ ተመለሰው። ያማል ከቤት እንዳትወጣለን እንዴ? መጥቼ ልውሰድ። እሺ እንዳትጋጭ። መኪና ይዘህ ነው ያወጣው? የሆነ ቦታ ወይ ቁም እንዴ አንተ። ያማል እንዴ? የት ነው? ምን አይነት ሰው ነው? ችግር የለም። ለእናት ራሱ አቁማት ወንድምህ እንደውልለት።
ሞክራት ሞክራት ለመንከስ ሞክር እሷን ለመንከስ ሞክር አስፈራራት በኢየሱስ ደም በሩን ክፈተው እህ እህ ነሳ ሎከርባ በኢየሱስ ደም በኢየሱስ ስም ያሽሪ አረ በሩን ክፈተው በጌታ በጌታ በሩን ክፈት በኢየሱስ ስም ተዘጋጅ ተዘጋጅ ሴንት ቻርስ ተመልካቾች ዘመዶች በጣም የምንወዳቸው ተመልካቾች ይለቀልድ ያለው እንግዲህ በጣም ጥሩ ሰዎች ናቸው። እሷም እንዴት እንዳዘኑልሽ ተመልካቾች እንግዲህ እንዳያችሁት በጣም የሚገርሙ ሰዎች ናቸው። ውሃ ጠጡ ግዴ ነው ባይዘው ብራንዱ ጠልቷል። እኔ እንደዚህ አድርግ ውሃ ልስጥሽ እንትን ስለሆነ ያዥ ያዥ ማሚ ያዝሽ። እሺ ችግር ነው ባይዘው ችግር ነው እንደው ጠጭ በቃ ይሄ ኖርማል ያለ ነው እያወራን እሱም ለመርዳት ነው። እንዴት ነበረ? ምን ተሰማችሁ? አይ በቃ እስኪ ያለውን ነገር ውሻ የነከሰው ሰው ጨራውን ቆል ምን አሰባችሁ ግን? አይ ስትረሳ ግራ በእርግጥ በሩ ሎክ ሆኗል፣ መውጫ የለም ምናምን። እሱ ከባድ ነው በጣም ከባድ ነው። ያስረግጣል እኮ ስል ዘለልሻለ ደዚ በዚህ በኩል እኔ ደግሞ በዚህ በኩል ሰ ለልሽ ነበር